የአማራ ክልል ቴክኒክ ሙያና ኢንተርፕራይዞች ልማት ቢሮ በክልሉ ከሚገኙ የጥቃቅንና አነስተኛ ኢንተርፕራይዝ አንቀሳቃሾች ጋር ውይይት አድርጓል። ያለፉት 10 ዓመታት የዘርፉ እንቅስቃሴ ደግሞ የውይይቱ ርዕሰ ጉዳይ ነው። በውይይቱ የቀረበው ጽሑፍ እንደሚያስረዳው በዘርፉ በአሁኑ ወቅት ከ2 ሚሊዮን በላይ ዜጎች የስራ ባለቤት ሆነዋል። ከ500 በላይ የቴክኖሎጂ ሽግግር በማድረግ በርካታ ሞዴል ኢንተርፕራይዞችን ማፍራት ተችሏል። ለኢንተርፕራይዞች የሚመደበው የብድር መጠንም ከ10 ዓመት በፊት ከነበረበት 120 ሚሊዮን ወደ 6 ቢሊዮን አድጓል። በአመለካከት በኩል የሚታየው ለውጥም ከፍተኛ ነው ይላሉ የክልሉ ቴክኒክ ሙያና ኢንተርፕራይዞች ልማት ቢሮ ኃላፊ አቶ ጌታቸው ድንበር። በጥቃቅንና አነስተኛ ለመሰማራት የዝግጁነት መጓደል ይታይ ነበረ። በአብዛኛውን ተቀርፈዋል ማለት ይቻላል። በማኑፋክቸሪንግ ዘርፎች ከጊዜ ወደ ጊዜ የምርት ጥራቱን ያረጋገጡ በገበያ ተፈላጊነት ያላቸው ምርቶች፣ የውጭ ምርቶችን የሚተኩ ምርቶች የሚያመርቱ ኢንተርፕራይዞች መፈጠራቸው ነው። ለዘርፉ በተሰጠው ትኩረት ለውጥ መምጣቱን ተሳታፊዎች ይጋራሉ። ነገር ግን ከቦታ አሰጣጥ፣ ብድርና ተያያዥ ጉዳዮች ጋር ያለው አሰራር በሚፈለገው መጠን ፈጣን ባለመሆኑ ዘርፉ የሚጠበቀውን ያህል እንዳያድግ አድርጎታል። ቦታ ከተሰጠ በኋላ መከታተል አለብን። ሀገራችን ውስጥ ከብዙ ልማቶች ከምታገኘው ገቢ እንደገናም ከውጭ እርዳታ መጥቶ ነው እነዚህ ብድሮች ለተለያየ ስራዎች የሚውሉ። ስለዚህ ይሄ ብድር ለታለመለት አላማ ለታለመለት ግብ መዋል አለበት። ተሸጋጋሪዎች በ2007 ዓ.ም የተሸጋገሩ 5500 ካሬ ሜትር የመስሪያ ቦታ በነፃ እንዲሰጣቸው ተብሎ እዚህ ሙሉ ዓለም አዳራሽ ላይ ዝግጅት ተደርጎ የተመረቁ ጓደኞቻችን አሉ። ቀጥታ ዞኑ ላይ መዘጋጃ ቤት ላይ ሄደው በሚጠይቁበት ሰዓት አይሰጥም፣ አንሰጥም፣ ለምን ክልሉ በቃል እንዳሰጡ ብሎናል እና አንዳንድ ቢሮክራሲ ነገሮች አሉ ወደኋላ ያስቀሩ። ዘርፉ በተለያዩ ተቋማት የሚደገፍ በመሆኑ ችግሮች ቢፈጠሩም ከሚመለከታቸው አካላት ጋር ውይይት በማድረግ ችግሩን ለመፍታት እየተሰራ መሆኑን ቢሮ ኃላፊው ገልጸዋል። በርካታ ኢንተርፕራይዞች ስለሚኖሩ ለሁሉም አንድ ጊዜ ማቅረብ የማይቻልበት እድል አለና በቅደም ተከተል የማኑፋክቸሪንግ ዘርፍ ሲኖሩ ቅድሚያ ለነሱ ይሰጣል። እዚያ ቀጥሎ እያለ ማኑፋክቸሪንግ ደግሞ የተመረጡ ዘርፎች ነው። እዚያ የከተማ ግብርና፣ ኮንስትራክሽን እያለ እንደየ ስራ ባህሪያቸው ይታያል። ከብድር አኳያ በበቂ መጠን አለ። በክልላችን የአማራ ብድርና በአብዛኛው ለጥቃቅንና አነስተኛ የሚጠየቀውን ብድር ይሰጣል። በክልሉ መንግስት ግዢ የሚፈጸምባቸውን የደንብ ልብሶችና የመገልገያ መሳሪያዎች ለማቅረብ ልዩ ድጋፍ እንዲደረግላቸውም አንቀሳቃሾች ጠይቀዋል። ፈለገው ጥራት ደረጃ ማምረት እየተቻለ ግን ያው የመወዳደር ብቃት ማነስ ነው እንሰራ ያላደረገውና መንግስት የዚህን አቅጣጫ ሰጥቶ እኛ የምንሰራው ቢያደርግ ኖሮ ምናልባት የሚቀጥለው አመት ላይ የሌሎቹን አካባቢዎች ብሎም ከውጭ ኤክስፖርት የማድረግ ነገር ይመጣ ይሆናል ብዬ አስባለሁ። ቢሮው አንቀሳቃሾችን ለማገዝ ፍላጎት ቢኖረውም የግዢ ሰዓቱ የማይፈቅድ በመሆኑ ለጊዜው አሰራሩ በሚያዘው ብቻ ለመደገፍ ይሰራል። ጥቃቅንና አነስተኛ በሚወዳደሩበት ጊዜ የመጀመሪያው ዋስትና ሲፒዮን እንዲያስይዙ አይጠየቁም። ጥቃቅን መሆናቸው ከጥቃቅንና አነስተኛ ወይም ከቴክኒክ ሙያና ኢንተርፕራይዞች ልማት ቢሮ ድጋፍ ካገኙ በየደረጃው ካለው ድጋፍ ካገኙ ለስራው ሲፒዮ ሳያቀርቡ መወዳደር የሚችሉበት እድል አለ። ሁለተኛው በውድድር ውስጥ ከገቡ በኋላ 7% ለእነሱ የሚደግፍ ይሰጣቸዋል፣ ብላጫ እንዲኖራቸው ከሌሎቹ ጋር ማለት ነው። እነዚህን አግኝተው ማሸነፍ ካልቻሉ ያው ማሸነፍ አይችሉም። እንደተባለው ያስፈልጋል ብዬ ነው ያምናለው። ነገር ግን ኢንተርፕራይዞቹን ከዚህ አኳያ ለምን አላሸነፍንም ብለው ራሳቸውን ማየት የሚጠበቅባቸው ይመስለኛል።